በ2016-17 የምርት ዘመን ከ12 ሚሊዮን ኩንታል በላይ ምርት ለመሰብሰብ አቅዶ እየሰራ መሆኑን የምዕራብ ጎጃም ዞን ግብርና መምሪያ ገለጸ። መምሪያው የዞንና የወረዳ አመራሮችና ባለሙያዎች በተገኙበት የመኸር ሰብል ልማት የንቅናቄ ውይይት በፍኖተ ሰላም ከተማ አካሂዷል። መረጃውን ያደረሰን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ዘመኑ ይርጋ እንደሚከተለው ያቀርበዋል። በ2016-2017 የምርት ዘመን የታቀደውን ምርት ለመሰብሰብ ለአርሶ አደሮች የግብዓት አቅርቦት እየተሰራጨ መሆኑን የምዕራብ ጎጃም ዞን ግብርና መምሪያ ገልጸዋል። መምሪያው የዞንና የወረዳ አመራሮችና ባለሙያዎች በተገኙበት የመኸር ሰብል ልማት የንቅናቄ ውይይት በፍኖተ ሰላም ከተማ አካሂዷል። በ2016-2017 የምርት ዘመን ከ282 ሺህ ሄክታር በላይ መሬት በተለያዩ የሰብልና የቅመማ ቅመም አዝርቶች መሸፈኑን የገለጹት የዞኑ ግብርና መምሪያ ኃላፊ አቶ ተስፋ ያስማረ ናቸው። ከ12 ሚሊዮን ኩንታል በላይ ምርት ለመሰብሰብ የአፈር ማዳበሪያና ዘር ለአርሶ አደሮች እያሰራጩ መሆኑንም ኃላፊው ገልጸዋል። ከ246 ሺህ ሄክታር በላይ በመስክ ዋና ዋና ሰብሎች እንዲሁም ከ38 ሺህ ሄክታር በላይ ደግሞ በመኸር የምንሰራቸው የአትክልት ቅማቅምና ስራስር ሰብሎች እናመርታለን። ስለዚህ ከ282 ሺህ ሄክታር በላይ ማሳዎችን በተለያዩ ሰብሎች እንሸፍናለን ብለን እንጠብቃለን ማለት ነው። ከዚህ ጋር ተያይዞ ምርቱም ከ12 ሚሊዮን ኩንታል በላይ ምርት እንጠብቃለን። ይሄ ሲደረግ በዚህ ዓመት ለየት ባለ መልኩ በተለይ የግብርና ምርት ማሳደጊያ ግብዓቶች፣ የሰው ሰራሽ ማዳበሪያ፣ የምርት ዘር አቅርቦትን በምናይበት ጊዜ ቀድሞ በመግባት ደረጃ በፌዴራል ደረጃም በወቅቱ ግዢ በመፈጸም ደረጃ በማጓጓዝ ደረጃ ስናየው በጣም በወቅቱን የመጠነና ለማህበረሰቡ የሚጠቅም ስራ ተሰርቷል ብለን የምናምንበት ዓመት ነው። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለማንተነህ በዞኑ የተፈጠረውን የጸጥታ ችግር ተቋቁሞ የአፈር ማዳበሪያና ሌሎች ግብዓቶችን ለአርሶ አደሮቹ እየተሰራጨ ነው ብለዋል። ጋር በመሆን በአቅርቦት ደረጃም በስርጭት ደረጃም አንድ ትልቅ ፈተና የነበረው የማዳበሪያ ፈተና ከሞላ ጎደል እየተሻሻለ ነው ያለ። የአርሶ አደሩ ሜንታሊቲም ቢሆን አሁን ባለው ሁኔታ ውስጥ የሚያስቸግር ትራውማ ውስጥ ነው ያለ። ስለዚህ በምን አይነት አፕሮች ነው ግብርናን ማሳለጥ የሚችል የሚል እንደ መምሪያም እስከታች ድረስ እንደ ወረዳም አዲስ የሆነ አሰራር ወይም ደግሞ ተጨማሪ አሰራር ክሬት ማድረግን ይጠይቃል ማለት ነው። የወረዳው አርሶ አደሮች መሬቱን በዘላቂነት ለማዳን ያዘጋጁትን የተፈጥሮ ማዳበሪያ በማሳቸው ላይ እንዲበትኑ ባለሙያዎች ሙያዊ እገዛ እያደረጉ መሆኑን የገለጹት የወንበርማ ወረዳ ግብርና ጽሕፈት ቤት የግብዓት አቅርቦት ቡድን መሪ አቶ ሙላት አስፋው ናቸው። ምርትና ምርታማነትን ለመጨመር የሰው ሰራሽ ማዳበሪያ ብቻ በቂ ስላልሆነ ሌሎቹ ተቀናጅተው የሚፈጸሙ የተፈጥሮ ማዳበሪያዎችን ማለትም መደበኛ ኮምፖስት፣ በርሚ ኮምፖስት፣ ባዮሳለሪ እና ሌሎቹ በቅርብ አርሶ አደሩ የሚያገኙ ነገሮችን ካሁኑ ወደ ማሳው እየወሰደ የሚጨምርበትና ምርቱን ለማሳደግ እየሰራ ያለበትን አሁን ዞኑ ደግሞ በሰጠው የንቅናቄ መድረክ ቀጣይም በወረዳችን ደግሞ የሚመለከታቸውን አጋር አካላትና ባለሙያዎችን በማምጣት ለአርሶ አደሩ የኤክስቴንሽን ስራ ተሰርተው ምርትና ምርታማነትን የሚጨምርበት ሁኔታ እየተዘጋጀን ያለ። የቡሬ ዙሪያ ወረዳ ግብርና ጽሕፈት ቤት የኤክስቴንሽን ቡድን መሪ አቶ አየነው አሰጋ በበኩላቸውም በምርት ዘመኑ አርሶ አደሮች ባላቸው የማሳ መጠን ልኬት ግብዓት እየተሰራጨ ነው ብለዋል። ይህንን ማዳበሪያ ፍትሐዊ በሆነ መልኩ በየልማት ቡድናቸው በየአደረጃጀታቸው እየተገመገሙ የማሳቸውን መጠን ብቻ መሰረት አድርጎ እስከ አሁን ድረስ ባለው 33,113.5 ኤንፒኤስ እና 15,226 ዩሪያ ማሰራጨት ችለናል። ከዚህ አኳያ ጎን ለጎን በዋናነት እንትን የምንለው አሁን አርሶ አደሩ ያዘጋጃቸውን ኮምፖስት የምንበለው ፍግ የምንበለው የአፈር ለምነት የሚያሻሽሉ ስራዎችን ወጥቶ ወደ ማሳ እንዲበትን እየወጣ ወደ ማሳ እንዲበትን የማድረግ ስራ እየተሰራ ነው ያለ። በተፈጠረው የጸጥታ ችግር በሁሉም ቀበሌዎች ወጥቶ ወርዶ መስራት ባይቻልም በተገኘው ምቹ ሁኔታ ሁሉ ለአርሶ አደሮች ሙያዊ ድጋፍ እየተደረገ መሆኑን አቶ አየነው ተናግረዋል።